ጠናስጥልኝ የፈንታሌ ሚዲያ ቤተሰቦች እንደምናረፈዳችሁ እንደምናዋላችሁ የፈንታሌ ሚዲያ ዝግጅት ነው በዛሬ ዝግጅታችን አንድ ለየት ያለ የፕሬዝደንቱን ህመም እናስቀድምና በመቀጠል ግን የኤርትራ መንግስት በግልጽ ባህላል የሚናገራቸው ነገሮችና የሙሳፋቂ የኢምፓርሻል ወይም ወገንተኝነት ያለው አቀራረቦች ምን ያህል በኢትዮጵያና በኤርትራ መካከል እንዲሁም በፌዴራል መንግስትና በትግራይ መካከል እንዲሁም በአጠቃላይ በሀገራችን ቀውስ ውስጥ ሚናውን እናሳያቸዋለን ብዙዎቻችን ያው እንግዲህ አንዳንድ ጊዜ ወገንተኝነት የሚጠቅ ይመስልናል ከብሔራዊ ጥቅም እና ወይም ረጅም ዘላቂ ሰላም ከማምጣት አንጻር ያለውን ክፍተት እዚህ ላይ እናነሳለን ሌላው ምንድን ነው ሶስት የጸጥታው ምክር ቤት አባላት እንግዲህ ኢትዮጵያ ውስጥ ከተደረገ ግድያ ጋር በተገናኘ የግልጽ ምርመራ ጥያቄ ያቅርበዋል ይሄ ኢምፕሊኬሽኑ ምንድን ነው በተለይ ከዲፕሎማሲ ከአይምኤፍ ከወርልድ ባንክ ድርድር አንጻር እንዴት ይታያል የሚለውን በጋራ የምንቃኝበት ፕሮግራም ነው ጊዜያችሁ ምን የምታባክኑበት አይኖርም ፈንታሌዎች ነን ቻናላችን ላይክ ሰብስክራይብ ማድረጋችሁን አዘንጉም በተለይ ላይክ ማድረግ ስለማትከፍሉበት ለብዙዎች ግን እንዲደርስ ፕሮግራማችን እንዲሰማ ያደርጋል ስለዚህ አንድ ሰባት ሰከንድ ተጨማሪ ሰዎች እስከሚመጡ ድረስ አብረን እሺ ተመልሰናል እዚህ ጋ የምናነሰው አንድ የመጀመሪያው ምንድን ነው በእርግጥ መረጃውን ካገኘነው አንድ ሳምንት አካባቢ ይሆናል ግን የተሻለ ነገር ይኖራል በሚል ነበር እየጠበቅን ያለ ነው የትግራይ ክልላዊ ፕሬዚደንት አቶ ጌታቸው ረዳ ታመዋል በአሁን ሰዓት በዱባይ ነው የሚገኙት ከዚህ በፊት እንደነገርናችሁ በጣሊያን የስኳር እና የአሲታይሰስ የሚባለው ከጉበት ጋር የተገናኘ ሁኔታ መታማቸው ይታወቃል ጣሊያን ቆይተው ታክመው ቢመለሱም ከተወሰነ ስብሰባ እና የቢሮ ስራ በኋላ ደግሞ እንደገና ታመው በዱባይ ነው የሚገኙት በዛ ቆይታቸው እንግዲህ ዱባይ ላይ የአቶ ጌታቸውን ባገኘ ነው መረጃ መሰረት በአሁን ሰዓት እንግዲህ እንደምታያት እዚህ ጋር እኛ መረጃውን ማረጋገጥ በሶስተኛ ወገንም ተጨማሪ መረጃ ለማግኘት ሞክረን ነበረ ግን እዚህ ጋር ሼክ ካሊፍ እንግዲህ ቢንዛይድ ሞዴል ሆስፒታል ውስጥ ነው እየታከሙ ያሉት ተብሎ መረጃ ደርሶናል በእርግጠኝነት ዱባይ እንደሄዱ በዚህ ባለፉት ሳምንት ባለፈው ሳምንት እርግጠኞች ነን እዛ እየታከሙ እንደሆነ ከቢሮቸውም መረጃ ለማግኘት ባደረግነው ጥረት ለህክምና መሄዳቸውን ግን የት እና ምን እየታከሙ እንደሆን መረጃ እንደሌለው ቢሮ ተናግሯል አብሮ የሚሰሩትም በተደጋጋሚ እንደሚያማቸው ሲገልጹ እንደነበር ማረጋገጥ ችለናል አሁን በዱባይ ነው የሚገኙት ያው ዱባይ ደግሞ የምናውቀው ቢንዛይድ ትግራይ ጦርነት ላይ ከፍተኛ ንጹሃን እንዲያልቁ ከፍተኛው ሚና ከተጫወቱት የውጭ ሀገር መሪዎች ተብሎ ከሚጠቀሱት በአለም አቀፍ መድረክም ከኢትዮጵያ ጦርነት የፌዴራል መንግስትና የትግራይ ጦርነት ሲነሳ ስማቸው የማይጠፋ እንዲሁም ሪሰንትሊ ደግሞ በተለያዩ ጦርነቶችም የዱባይ መንግስት የሚወቅሱ ብዙ የሂማን ራይት ሪፖርቶች እንሰማለን እናነባለን አሁን አቶ ጌታቸው እዛ ነው እየታከሙ ተብለዋል እና በምን ግራውንድ ቢንዛይድንም አምነው እዛ ሊታከሙ እንደፈለገ ምንም ማረጋገጫ የለም ነው ከእንግዲህ ከትግራይ ያገኘ ነው መረጃ ሆኖም ግን ፕሬዚደንቱ ታመዋል አሁን የምንሰማው ደግሞ የቀዶ ጥገናም ሊያካሂዱ እንደሚችሉ ወይም የሰርጀሪ ህክምና ሊወስዱ እንደሚችሉ በሽታው ትንሽ የጠና ነው ተብለዋል መረጃውን እኔ እንግዲህ እስከማቀርብላችሁ ድረስ እስከ ማታም ጠብቀናል ወደ ሀገር ውስጥ የተመለሱበት ጉዳይ የለም በአዲስ አበባ በብልጽግና እና በህዝባዊ ወያኔ ህርነት ትግራይ ስብሰባም ላይ ትግራይን ወክለው የመጡት ዶክተር ደብረጽዮን እና አምባሳደር ባሌማ እንዲሁም ዶክተር አብርሃም ሶስቱ ናቸው ከነ ፋራም ጋር ሲዋዩ የነበሩት በዛ ጊዜ አቶ ጌታቸው የሉ ታሞን ያሉት ስለዚህ የተሻለ ጤና እንዲገጥማቸው ታሞም ወደ ሀገራቸው እንዲመለሱ በፈንታሌ ሚዲያ ምኞታችን ነው በተለይ እንግዲህ ስራቸው ላይ የሚያደረጉት ቀዶ ህክምና ያስቀጥላቸዋል አያስቀጥላቸውም እሳቸው የሚወስኑት ነው የሚሆነው ግን በዚህ ሰዓት ህመም ላይ መሆናቸውን እንደ ሚዲያም እንግዲህ ደብዙ ሰዎች በተደጋጋሚ ጥያቄ ሲቀርብልን ነበረ እና የምታውቁት ነገር አለ የሚል በዛ መልኩ ያቀረብነው ነው ለእሳቸውም መልካም ጤንነት እንዲገጥማቸውን በድጋሚ እንመኛለን። የእሳቸውን መረጃ በተመለከተ ይህን ይመስላል ወደ ሚቀጥለው ዝግጅት ሌላው በጣም አሳዛኝ ተብሎ ሊገለጽ የሚችል ማለት ነው የኤርትራ መንግስት ትላንትና ባወጣው መግለጫ በይፋ ማለት ነው በይፋ ቀጣይ እንግዲህ ለጦርነት እየተዘጋጀ ያለ መንግስት ነው ብለን እኛ ልንወስድ የምንችልበት ደረጃ የደረስ ነው እና የማነ ገብረአብ እንግዲህ የሚያወጡት በኢትዮጵያና በኤርትራ መካከል ተሰምሮ ያለቀ የዓለም አቀፍ እውቅና ያለው ቦርደር ነው ከዚህ በኋላ ከኢትዮጵያ ጋር ምንም ግንኙነት ወይ ያልጨረስነው አጀንዳ የለም ይህን ቦርደር ማለፍ ግን ጦርነት ያስከትላል በኢትዮጵያና ኤርትራ ጦርነት የኢትዮጵያ ህዝብ ጥሩ ትምህርት ያገኘ ይመስለናል እና ትሞክሩትም እያሉ ነው እና በጣም የሚያሳዝን ነው ማለት የሚያሳዝን ነው የምንለው ለምንድን ነው እኛ መቼም ኢሳያስን የመሰለ ጎረቤት አይስጥ ነው የሚባል ኢሳያስ ማንም ቢሞት የኤርትራን ወጣቶች ደም ለእሱ ደንበኛ መቃ መዝናኛው ነው ከዚህ በፊት የኢትዮጵያ መንግስት በተለይ ሀዲግ በሚመራው መንግስት ሀያ አመት ኮርነር አረጉኝ ከአለም አገለሉኝ ሲያለቅሴ ነበር የኢህአዲግም አመራር በይፋ የአልጀርሱን ስምነት እንቀበላለን ተብሎ ተገለጸ እንግዲህ ያው በዙ ነገር ሲያለቃቅስ በተለይ ለውጡም በተመለከተ የለውጡም አባት ነኝ ብሎ ስንት ነገር አደረገ ዝም ተባለ ተቀላቀለ በእርስ በርስ ጦርነቱም ተሳተፈ የእጅግ ዘግናኝ አለም የሚጸየፈው ኢትዮጵያ የተጸየፈው ተግባር በትግራይ ህዝብ ላይ ፈጸመ ይሄ አልበቃ ብሎት አሁን ጭራሽ ቦርደር አስመር ያለው በጣም የሚያሳዝነው ለኢሳያስ መንግስት እኩያ የሆነ መግለጫ ከኢትዮጵያ መንግስት ለምን እንደማይሰጥ በጣም ይገርም ነው አሁን ይህም ቦርደር አስመር ያለው ነው የሚለው ከዚህ ቦርደር በኋላ የሚመጣ ማንኛውንም ሀይል ቀይ መስመር አድርጎ ነው የተቀመጠው ለምንድን ድነ የሰውዬ የማይረባ ነው ሰው ከራሱ ይማራ ለምሳሌ ቀላል ነገር ብንወስድ በ ስምንት ሁሉም ኢትዮጵያዊ ማለት የቲፎዞ ምናምን ጉዳይ አይደለም ወይ ደግሞ ኢሳያስን የመጥላት የመውደድ ጉዳይ አይደለም እውነት የሚፈልግ ሰው ማንም እውነት የሚፈልግ ሰው አንድ ነገር መረዳት የሚፈልግ ሰው በቀላሉ ነው የምንለው በቀላሉ ሄዶ ኤኒ ጎግል ማድረግ ይችላል የሴኩሪቲ ካውንስል የተባበሩት መንግስታት በ 208 ቁጥር ወይም 226 አፕሪል 7 208 ስፔሻል ሪፖርት ፎር ሴሪቲ ሴክሬታሪ ጀነራል ን ዩናይትድ ኔሽን ሚሽን ኢትዮጵያ ኤርትራ የሚለውን ዶክመንት ይሁት እዛ ላይ አንድ ያለቀ ጉዳይ የለም ፕሬዚደንት ኢሳያስ ያላቸውን ቅሪታ አስቀምጠዋል ጠቅላይ ሚኒስትር መለስ ያላቸውን አስቀምጠዋል ለሴኪሪቲ ካውንስል የቀረበው ሪፖርት ላይ አንድም የተሰመረ ጉዳይ የለም ይሄ ባልሆነበት ጉዳይ ላይ አሁንም ቀይ መስመር አስምር ያለው የሚል ሟቹን እግዜር ለሞት የተቃረበ አንድ አምባገነን መሪ በሚቀጥሉት በኢትዮጵያና በኤርትራ ወጣቶች ላይ ድንበርን በተመለከተ ለአንዴና ለመጨረሻ ጊዜ አጀንዳውን ለመዝጋት ማድረግ ያለበት ይሄን ድንበር በይፋ ለተባበሩት መንግስታት አሁን ያለውን ከባቢያዊ ሁኔታ በመጠቀም በይፋ ጋብዞ ይሄን ነገር እንዲሰመርለት ማድረግ ነው ኢሳያስ አይደለም አስማሪው ወይ ኢሳያስ በኢትዮጵያ ውስጥ በአንዳንድ የፖለቲካ አክተሮች ድጋፍ ስላለው ዛሬ የያዘ ሊመስለው ይችላል ከዚህ በፊት እኮ ኢህአዲግ ፕሮፐር ሊሄን ቢመልሰው ብዙ ነገሮች ይቀረፉ ነበር ዛሬ ደግሞ ኢሳያስ ይህን ጉዳይ አልመልስም ካለ ቀኑ የማይታወቅ ጦርነት ቋጥሮ ነው የተቀመጠው አዲስ አበባ ውስጥ የተቀመጠ የኤርትራ ኤምባሲ የአንድን ለዋላዊ አገር ያልተፈቀደለትን ይዞ መግለጫ አውጥቶ ቀይ መስመር ነው ሲል ይማነ ገብረአብ ያው የተለመደ የተላላኪነት ደብዳቤውን በይፋ አውጥቶ የኢሳያስን ይሄ ድንበር የተሰመረ ነው ሲል እነ ዶክተር ለገሰት ሁሉ በዚህ መግለጫ አለመስጠት ሁላችንም ልብ ማለት ያለብን ጉዳይ ብልጽግና የሚባለው ፖለቲካ ኃይልም ብሉት ህዝባዊ ወያኔ ያረት ፖለቲካ ኃይል ሁሉም ያልፋሉ ቢያንስ ፖለቲካ ፓርቲያቸው እንኳን ቢቀጥል አሁን ያለው ፖለቲካ ሊደርሽፕ ያልፋል ይህ ተፈጥሮ ህግ ነው ማንም ሊያስቆመው የማይችል ሂደት ነው ይሄ ጊዜውን ጠብቀው ሁሉም ይሄዳል ይሄ ግዛት ግን የሚቀጥለው ትውልድ ግዛት ነው ትግራይ የፌዴራል መንግስት አንድ አካል ነች እንጂ አጠቃላይ ግዛቱን የሚጠብቀው የፌዴራል ግዛቱ የሚጠብቀው የፌዴራል መንግስትና የሀገር መከላከያ ነው በዚህ ላይ የኢሳያስን አያንዳንዱ እንቅስቃሴ ይሮብ ላይ ያደረገውን አይተናል ብን መከላከያ ስርዓት እንደወጣ ነው መረጃ ሲዘገብ የነበረው ዛላንበሳ ተመሳሳይ ነው ይሄ ለጊዜው ይመስላል ኢሳያስን ለመሰለ አንባገነን ደም ጠጥቶ የማይጠግብ ሰው ሊመስል ይችላል ግን የትምሩቃ ያደርስም በኤርትራም ይሁን በቅርብ አሉት አጎራባቸው የትግራይ ህዝብ መካከል ባሉ ወጣቶች ላይ ሰላም ነው የሚገነባው የሰላም ድልድይ የልማት ድልድይ የዲሞክራሲ ድልድይ ነው የሚገነባው ኢህአዲግ ባልፈታው ቋጠሮ ውስጥ ኢሳያስ ይህን ሁሉ ጥፋትና ውድመት በትግራይ ላይ ከፌዴራል ኃይሎች ጋር በመሆን ያደረገው በደል ነገ በተመሳሳይ ይሄ ሳይክሊክ የሆነ ነገር ኤርትራ ላይ ሊመጣ ይችላል አይታወቅም የፌዴራል ኃይል ፖለቲካውን የሚዘውረው ኃይል በሌላ ሲቀየር ያ የሚቀየረው ኃይል አንደኛ የሚመጣበት መንገድ ይወስኗል ሁለተኛ የሚቀይረው ኃይል የኢሳያስን የሚመለከትበት አረዳድና አስተሳሰብ ፖለቲካል ግሩፑ ይወስኗል ያን ጊዜ ምን ሊፈጠር እንደሚችል አይታወቅም እንደዚህ አንሰርቴኒቲ በበዛባቸው ጉዳዮች ላይ ሴኪሪቲያቸው በጣም ጥርጣሪ ውስጥ ባለበት ጉዳይ ላይ አንድ የሰለጠነ መንግስት ለተባበሩት መንግስታት አሁን ባለው ተጨባጭ ሁኔታ የአልጀርሱን ስምነት መሰረት በማድረግ ይሄ ውሳኔ ይካለልልኝ ብሎ ያቀርባል እንደ ኢሳያስ ቁጭ ብሎ ሶፋ ላይ ቁጭ ብሎ ሚኒስትሮች ምክር ቤት የለው የህዝብ ተወካዮች ምክር ቤት የለው ህገ መንግስት የለው የዋንማንሾ ፖለቲክስ ደስ ሲለው አሁን ነገር ከፈለገ እኮ ይሰመር ሊል ይችላል የማነ ማውራቱን ትጣን ዛሬ ደ እያወራ ደውሎ በቃ የተባበሩት መንግስታት እንዲገባ ጥሪ ያደርግ ያሉ ይለው ይችላል ምክንያቱም እሱና እሱ ነው የሚወስነ እንደዚህ አይነት አንሰርቴኒቲ በሞላበት የመንግስት ውሳኔ ውስጥ አማካሪም ካለ ወይም ደግሞ የኤርትራ ዲያስፖራ ወይ አክቲቪስት ነኝ የሚል ኢህአዴግ የሰራውን ተመሳሳይ ሰያስ መስራት የለበትም ኢሳይያስ በሚቀጥለው ትውልዶች ላይ የሰላም ድልድ ማድረግ ካለበት ኢንተርናሽናል በሆነ ሁኔታ የመጋበዝ ነው ከዛ ውጭ የሚያደረገ ሁኔታ ለማንም ጥቅም የለውም ይመስላል ለምሳሌ እዚ ጋር እንመልከተው ይሄ ሁለ8 ማንም ሰው ይሄ ማለት እኛ እንደ ጋዜጠኛ ያቀረብ ነው እንጂ ማንም ሰው ጎግ ለማድረግ ይችላል በነገራችን ላይ ይህን ነገር ምንም ኢዚ ምንም አዲስ ነገር የለውም ሁላችንም እዚህ ጋር እንደምናቀው ለምሳሌ ይሄ 32 ፓራግራፍ ያለው ለታፖርት መንግስታት የሴኩሪቲ ካውንስል የቀረበ ጉዳይ ለምሳሌ የመጀመሪያው አንደር ዘ አግሪመንት ን ኤርትራ ኢትዮጵያ ኮሚቴድ ዘምሰል ቱ ሪዞልቪንግ ዘ ቦርደር ኮንፍሊክት ን ኤኒ አዘር ሚንስ ይላል በዚህ መልኩ ነው የተፈታ ወይ አልጀር ስምነታው እየተፈታ ያለው በሌጋል ሚንስ ነው ወይ በስምነታቸው Rejecting the use of force as a means of imposing solution to dispute. Basimal kuno respecting borders existing and independence and determining them on the basis. Pertinent colonial treaties and applicable international law. In case of controversy, በጉዳዩ ላይ ሪስቶሪንግ ቱ አፕሮፕሬት መካኒዝም ኦፍ አርቢትሬሽን ነው በዚህ መልኩ ነው ሲያስ እየፈታ ያለው ኮምፕሌን እየቀረበ ነው ያልተፈረደልን እየወሰድክ ነው አሁን አስምሯል እችን መስመር ካለፋቸው አብቅተዋል ይሄ ጦርነት ያዋልዳል በሚቀጥሉት በአጎራባች አገሮች መካከል አንድ በአጠቃላይ በኔሽኖቹ መካከል ጦርነት ሊያዋልድ የሚችል ጉዳይ ነው ይሄ ጊዜ ጉዳይ ነው ይሄን ሲያለቅስ ሲያለቃቅስ የነበረ ለዓለም ህዝብ ዳኙን እያለ ሲለምን በር ሲያንኳኳ የነበረው ኢሳያስ ነው ኢሳያስ ከዛ በዛ ጊዜ አለመፈታቱ ምን ያህል ዋጋ እንደከፈለ ያቃል አሁን ዛሬ ፖለቲካ በጣም የተለያየ ዳይናሚክስ ነው ያለው የፌዴራል መንግስትና ኢሳይያስ እንኳን አሁን ያሉበት ሁኔታ የምናየው ነው የምናየው ነገ ደግሞ ከዚህ የባሰም ሊሆን ይችላል የሚታወቅ ነገር የለም እስከ ተወሰነ ጊዜ አፍኖ መያዝ ይቻላል ግን ስልጡን መንግስት ህግን ይመርጣል ስልጡን መንግስት በቀጣይ በትውልዶች መካከል ያለን ደም መፋሰስ ያቁማል የሰለጠነ መንግስት ሰላም ዲሞክራሲ ነፃነትን ሰብአዊነትን ማክበር የምትችል ሀገር ያስተላልፋል እንዴት ዛሬ ሀያልነኝ አለ ሊመስለው ይችላል የኢሳያስ በኢትዮጵያ ሀያልነት አንድም ቀን በታሪክም ተረጋግጦ የሚያውቀው ነገር የለም ኢሳያስ በኢትዮጵያ አማጽያኖችን በሉት በኢትዮጵያ መንግስታት ጫማ ውስጥ እየገባ ትልቅ የሚሆን እንጂ በአለም ላይ አንድም የትልቅነት መንግስት የሌለው ነው አሁን ብዙዎቹ ይላሉ ሪሌቲቭሊ ኤርትራ ከኢትዮጵያ የተሻለ ነጻነት አላት ይላል ግማሽ የሚያል ወርክፎርስ ከሀገር ያሳደደ ወጣቶች ያሳደደ ዳቦ በራሽን የሚሰጥ አንድም የዲሞክራሲ ኤሌመንት በሌለበት ሀገር ላይ ጸጥ አርጎ የገዛን መንግስት የኤርትራ አይደንቲቲ በመፋፋቱ የኤርትራ ዜጎች ለመንግስታቸው ባላቸው ክብር መጨመር እየተባለ ያስረዳል ይሄ የሚሰማ የሚገዛ ይግዛ አንድም የዴቨሎፕመንት ኢንዴክስ አንድ ቲክ የሌለው ሰው ለ እኛም ሀገር በሚዲያ ሲያደነቅሩን የነበሩት ዛሬ በግላጭ ደግሞ ስለ ኢሳያስ ስንት ሲባል እንሰማለን የኢትዮጵያ የቁርት ቀን ልጅ የምንቀን ልጅ ሲባል የነበረ ሰውይ አሁንም በተእንደ ፈንታ ሚዲያ ምና ለፌዴራል መንግስት ማሳሰቢያ የምንሰጠው በተለይ ደግሞ ለኢሳያስ እና ለኢሳይያስ ደጋፊዎች ምንሰጠው? በሰለጠነ መንገድ ለተባበሩት መንግስታት ሪፖርት አድርጋችሁ የዲሊሚቴሽን እና ዲማርኬሽኑ እንዲያልቅ ለአንዴና ለመጨረሻ ጊዜ እንዲዘጋ የተባበሩት መንግስታትን በጀት እንዲመድብ ኢንዲፔንደንት ይላል እዚህ ላይ እንደውም እዚህ ምንድን ነው የሚለው ኢንዲፔንደንት በሆነ ይሄን የዲማርኬሽን ና የሊሚቴሽን ጉዳይ የሚሰራ አካል መኖር አለበት የሚል በግልጽ በማያሻማ ሁኔታ የተቀመጠበት ነው ማን ነው ኢንዲፔንደንት ሆነ አሁን ይህን እየሰራ ያለም እያሰመር ያለው የሚባለው ነገር የለም ለምሳሌ ምን ይላል አንደር አግሪመንት ፓርቲ ኦልሶ አግሪ ቱ ስታብሊሽ ኒትራል ባውንደሪ ኮሚሽን ማንዴትድ ቱ ዲሊሚት ዲማርኬት ርደር ቢት ቱ ካንትሪ ስ ን ርት ኒ ትቲ ፕሊካዊ ኢንተርናሽናል ይሄ ሁለ8ምት ብላኬንደ የተቀመጠ ነው በዚህ ኢንዲፔንደንት በሆነ ኔታ ነው ወይስ ሀገርስጥ በደረገ እርስ በርስ ጦርነት ገብቶ በመቶ ሺዎች ደፍሮ መሰረተ ልማት የሚባለውን አውድሞ ዘርፎ በሽታ ማስተላለፍ የሚችሉ ወታደሮች አስታጥቆ መጥቶ በሽጣን እንደ ልቡ ትግራይች ረጭቶ በዛ ላይ በተባበሩት መንግስታት በእንደዚህ ገለልተኛነት ባለው የድንበር ኮሚሽን መሰረት ነው ይሄን የወሰደው ይሄን ሊመሰክር የሚችል ኢትዮጵያ ያለ ይሄን ሊመሰክር የሚችል የኢትዮጵያ ባለስልጣን አለ ይሄን ሊመሰክር የሚችል ኤርትራዊ ዜጋ አለ ወይ የለም ይሄ በሌለበት ሁኔታ ከዚህ መልስ አስመረናል ያለቀ ጉዳይ ነው ከዚህ በኋላ እንታያታለን የሚል የኢሳይያስ የተለመድ እብሪትን በሉ ሁኔታ አያዛልቅም አሁንም በድጋሚ እንናገራል ለፌዴራል መንግስት ይሄ ጉዳይ በገለልተኛ አካል የሚሰጥ እንጂ በትግራይ ኃይሎች ና በፌዴራል መንግስት ባለው የፖለቲካ መተያየት አታያየት መካከል በማናት ላይ መት የፈለገውን ያድረግ የሚባለው ነገር ያደረ ቁርሾና ነገ በኢትዮጵያ አጠቃላይ ሰማ ላይ የሚያመጣ ቀውስ እናሳድር ይሆናል እንጂ ምናመጣው አንዳች ነገር የለም ከሁሉ በላይ ግን ኢሳያስ ቢያስብበት ጥሩ ነው እስከ ዛሬ በስራ ሳይሆን በጦርነትና በደም ያፈሰሰው የኤርትራ ወጣቶች ደም ይበቃል ዛሬ አጭበርብሮ ተለጥፎ ገብቶ ቦታ ይዥ ያለው ብሎ ከፌዴራል መንግስት ጋር ያገኛት መሬት የኔነች ብዬ አሰምራለሁ ይባለው ያ ተረት ተረት ነው ኢህአዲግን ባለመፍታቱ ምን ያህል ቀውስ ውስጥ እንደተገባ ይታወቃል ነገም ኤርትራና ኤርትራ ህዝቃው ይጠብቀዋል። ይሄን በእርግጠኝነት ነው ማስቀመጥ የሚቻል በዚህ መልኩ የአንድን አገር ለዋላዊ ግዛት ከተፈቀደበት ውጪ ደጋግመን ስላቀረብ ነው ነው ቢያንስ ጾረና ትግራይ ውስጥ ለትግራይ የተሰጠው ግን ጾረና ኤርትራ ነው ኮንዲሽኑም ሲቀመጥ እንነጋገር የኤርትራን ወደ ኤርትራ የትግራይም ወደ ትግራይ የተባለው ለሁ እንጂ ኢሳያስ አሁን እንደሚለው ባድመ ምን ነቀዋል ሺ ግዚያ ቅርብዋል ነው ደንቆሮ ለሆነ አገዛዝ በየጊዜው ዚ መረጃ የምናቀርበው የለም ምናቀርበው እኛ አውቆም አልሰማም ያለው የመንግስት የፖለቲካ ኃይል ካለ እሱ ለማንቃት እንጂ ኢሳያስ ሚነቃም ሰው አይደለም ግን የ ስምንት የውጭ ጉዳይ ሚኒስትር ቤት ከኛ በላይ ያውቀዋል የተወሰነ ነገር የለም የተሰጠም ነገር የለም የዲሊሚቴሽኑ ላይ በመርም ደረጃ ባለው ኮኦርዲኔት በሆኑ ሁኔታዎች ስምነት አለ እሱ ወደ መሬት የወረድ የለም በዲሊሚቴሽ ላይ ራሱ ኢቨን ሁለት ቤቶች የከፈላለ ሁለት መንደር የከፈላለ በዚህ ውሳኔ አለፍቃዳቸው ኢትዮጵያዊ የሚሆኑ ኤርትራኖች አሉ ፍቃደኛ ያሉን ኢትዮጵያኖች ኤርትራኖች ያሉ እንደ ይሮ ይሄ ነገር ይስተካከል የተባለው ዛሬ ኢሳያስ ተለጥፎ ገብቶ አቅም ፈጥሮ ስለዚህ እኔ ጋ ከዚህ መስመር በኋላ ትንቀሳቀሱ ይሄ ግን ማንንም አይደለም የሚጎዳው ጊዜ መልሰው ነው የማዝ ነው ግን አሁንም ያልታደሉ የኤርትራ ልጆች ለኢሳያስ አንባገንና ፍላጎት በተባበሩት መንግስታት መሰመር በሚችል አንድም ኢሳያስም ቢሆን የፌዴራል መንግስት አምስት ሳንቲም ሲያወጡ ለተባበሩት መንግስታት ጥሪ ቢቀር በሴኩሪቲ ካውንስል በሚመደብ በጀት ኢንተርናሽናል ዓለም አቀፍ የቦርደር ኤክስፐርቶች በዛ ፖይንቶች አድርገው መጨረስ የሚችሉትን ኢሳያስ በዚህ መልኩ ጨርሰዋለው ምክንያቱም ዘላለማዊ ነዋሪ ነው ጀግና ነው ለሱ ግን ያሳዝናል በዚህ አጋጣሚ ነኮ ባለፈው ዶክተር ዳኛቸው የሚባል ሰው የኤርትራ ነገር በጣም ደስተኛ ነኝ ይሄ ደስታቸውን ሳያጣጥሙ እያለ አንድ ቪዲዮ ላይ ሲል። እኔ ሁላ ላይ ነበር የዚህ ሰው የኤርትራ ፍቅር ላለው በአሁን ሰማ የይማነ ገብራብ ዘመድን ለካ ግብቶ ነው ፍቅር ነው ለካ እንዲሚያደረገው ለካ የኢማን ገብራብ የወንድም ወይም በጣም ቅርብ የሁለት ቤት የሚሆን ትዳር መስርቶ ብዙ ዓመት ለካ በመኖሩ የቤተሰብ ፍቅር ሆኔ የሀገር ፍቅርና ኤርትራ ለኢትዮጵያ ያደረገችው ሁለት መስሎ ነበርና እንደዚህ አይነት ፐርሰናል ፍቅርም የአንድን የፊሎሶፊን አስተሳሰብ አቅል በሚያሳጣ መልኩ በራሱ ወገን ደም በሙታን በረገፉ ዜጎችን ላይ ስለ ኢሳያስ አገዛዝ ዳንኪራ እዚህ ላይ ሲጫወት ማየት ግን በጣም ያሳዝናል እንግዲህ ሁላችንም እንግዲህ ስንቆይ ሁሉም ከእያንዳንዱ እንግዲህ ጉዱ ሊመዘዝ ይችላል የመጀመሪያ ዝግጅታ ሁለተኛው ዝግጅታችን የነ ሶስተኛውን እንቀጥልበታለን ቻናላችን ላይክ ሰብስክራይብ ማድረጋችሁን አዘንጉ አብረንም ሌላው እዚህ ጋር የምናመጣው ምንድን ነው በተደጋጋሚ ስንናገር እንደነበረው ኦኬ ዛጋ የሙሳ ፋቂን በኋላ አሳያቸዋሉ ከኢሳያስ ኢንዲፐንደንት ሌላው ምንድነው እዚህ ጋር እንደምትመለከቱት አሜሪካ እንግሊዝ ፈረንሳይ የአውሮፓ ህብረት የኦነግ የህዝብ ግኝት ኃላፊ የነበረው በቴ ኦርጌሳን በተመለከተ ገለልተኛውን ምርመራ ይደረግ ተብሏል አንድ ጥሩ ነገር ምንድን ነው መንግስትም በጉዳዩ ልታማ አልፈልግም እድም የለውበትም ማንኛውም ምርመራ ይካሄድ ብሏል ይሄ በጣም በጎ እርምጃ ነው በሌላም መልኩ በአንዳንድ ሰዎች የሚወነጀሉ የተለያዩ ድርጅቶችን በዚህ ተሳትፏላቸው ብሎ የሚናገሩትም አንዳንድ እየሰማን ነው በአንዳንድ ጽሁፍ ላይ ቅሬታ እንትና ነው እንትና ነው ስለዚህ መንግስትም እዚህ ደረጃ ከመጣ ይሄን በገለልተኛ ጉዳዩን አጣርቶ ለዓለም አቀፉ ህብረተሰብ ማቅረብ ምን ጥቅም አለው ምን ይሰጣል ወይስ እንዳልሰማ ሆነም ብናልፈው ወይም ደግሞ በቃ ተጣርቷል ተብሎ የሆኑ ሁለት ሰዎች ገለልተኛ ተብሎ ሊታመኑ በአጣሪነት ተሰይመው ቢያመጡት ውጤቱ ምን ሊያመጣ ይችላል የሚለውን በጥንቃቄ ማየትና መገንዘብ ያስፈልጋል ይህን ምንለው አለምክንያት አይደለም አሁን ቢያንስ ፈረንሳይ እንግሊዝ አሜሪካ በፀጥታው ምክር ቤት መቀመጫ ያላቸው ናቸው አውሮፓ ህብረት በራሱ እንደተቋም? ጠይቋል ያ ማለት በአውሮፓ ህብረት ውስጥ ስንት ሀገሮች አሉ ነው ጥያቄው ስለዚህ ይሄ ጉዳይ ከአጠቃላይ ሀገሪቷ ውስጥ ከገባንበት ቀውስ አንጻር የትግራይና የፌዴራል መንግስት ጉዳይ ፕሪቶሪያ ስምነት ያላለቀ አለ ሁለተኛው ተጨማሪ ጉዳይ ምንድን ያለው ስንል ደግሞ በዚህ በአማራ ክልል አለ በኦሮሚያም አለ ይሄን አጠቃላይ ደምረውም ሁሉ ሰላም እንዲሰፍን ጠይቀዋል ሁሉም ሰው ልንገነዘበው የሚገባው በኢትዮጵያ ውስጥ ይህን በአጠቃላይ በህግ የበላይትና በሰላም መፍታት መጀመሪያ ተጠቃሚ እኛ ለምሳሌ የቤቲ ኡርጌሳን በኢንዲፔንደንት በሁኔታ ማጣራትና ያደረጉትን ሀይሎች መለየት መጀመሪያ ተጠቃሚ ኢን ከቤቲ ኡርጌሳ ቤተሰቦች በላይ እንደ ህዝብ የኢትዮጵያ ህዝብ ነው የሚሆነ በህግ የበላይነት ውስጥ ማንም ሊያመልጥ እንደማይችል ማረጋገጥ የሚቻልበት ሁኔታ ሊፈጠር ይችላል ሁለተኛው ግን በዓለም አቀፍ ህብረተሰብ ውስጥ ያለን የውስጥ ፖለቲካ አፈታታችን ከግዙፍ ጦርነት እስከ ፖለቲካል አሳስኔሽን ነው እየተባለ እየተነገረ ባለበት ሁኔታ በአይምኤፍ እና በወልድ ባንክ የሚደረጉ ድርድሮች ላይ ቀጥተኛ ተጽዕኖ ሊኖራቸው ይችላል ከዚህ በፊት ሩሲያ ላይ አንድ የግብር የጠበቃ የነበረ በሩሲያ እስር ቤት የሞተ በኋላ ግን በስሙ ተሰይሞ የአሜሪካ ኮንግረስ ሩሲያ ላይ ህግ አውጥቶ ከሩሲያ ንግድ ድርጅቶች ላይ ከፍተኛ ማዕቀብ በመጣል የተወሰኑ ሰዎች ሊስታውት አድርጎ ራሱ በአለም ላይ ያላቸው ሀብት ፍሪዝ እንዲደረግ በተገኙበት እንዲታሰሩ እነሱን የሚቀበል ማናቸው የሚያስተናግድ አገር ከአሜሪካ መንግስት ጋር ስራ መስራት እንደማይችል ያወጀበት የቅርብ ክስተት አለ ስለዚህ አንዳንድ ጊዜ ነገሮች ቀላል ምንም አይመጡም ብለ የምናልፋቸው ጉዳዮች አጠቃላይ ህዝብን ነው የሚቀጡት ለምሳሌ ከሀያ እስካሁን አህመድ ሽዴ ሆም ግሮን ኢኮኖሚ ብሎ ከአንዴም ሁለት ሶስት ሪቫይዝ አድርጎ ለዓለም ባንክ እና ወልድ ባንክ ይዞ ቢቀርም በአብዛኛው የሚነገረው የመኒ ዲቫሉዌሽን እና በአብዛኛው የሚያዘው ከኢኮኖሚ ጠቀሜታው ሊገኝ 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 ላይገኝ ከሚችል ፖይንት ጋር ነው ግን ዋናው ምንድን ነው በአለም ባንክ እና ወርልድ ባንክ አይምኤፍ ላይ ስትመጡ አውሮፓዎች አሉ ወርልድ ባንክ ላይ ስትመጡ አሜሪካኖች አሉ እነሱ ከሰብዊ መብት ጋር ከዲሞክራሲ ደብል ስታንዳርድ ቢሆኑ ወይም ግብዝ ናቸው ቢባሉም አንዳንድ ቦታ ስትሮንግሊ ይህን የሚያዩበት ጉዳይ አለ በተለይ ኢትዮጵያ ውስጥ ካለው ከጠፋው የስዮት አንጻር ይሄን ጉዳይ ቢያዩ በደብል ስታንዳርድ ሊታ የሚችል አይደለም ማሲፍ በሆነ መልኩ ነው ሰው ያለቀው አንድ ሚሊዮን ሰው የተቀጠፈው አሁንም ሰው እየሞተ ነው በእንደዚህ አይነት ሁኔታዎች ውስጥ ይሄን ጉዳይ በቅደም ተከተል ሊያስቀምጡት ቢችሉ ሊያስደነግጥ የሚችል ጉዳይ አይደለም ለዚህ ነው አይምኤፍ እና ወርልድ ባንክ ሆም ግሮን ኢኮኖሚ ሪቫይዝ ሪቫይዝ ሲደረግ ብዙ ሰው የዶላር ምንዛሪያችን አስተካክሉ ተብሏል እሱ ማንም ሰው በተለይ የኒዮ ሊብራል ፖለቲካል ኢኮኖሚ አንዱ የሚታወቅበት በቀውስ ውስጥ ከፍ ትልቅ የሆነ ባርጌኒንግ የመደራደር አቅም አድርጎ ስትራቴጂክ የሆኑ አሴቶችን በመውሰድ የፖሊሲ ሪፎርም በማድረግ ይታወቃሉ ይሄ ግን የአንድ ሀገር የውስጥ ፖለቲካው ችግር በሚፈጥረው ወይም ፈጥረው በሚገኝበት አድቫንቴጃቸውን የሚወስዱት ያ የነሱ መወሰድ ሳይሆን የዛ አገር ህዝብና መንግስት የፖለቲካ ድክመት ነው ይሄ ምንም ማድረግ ማድረግ አይቻልም ወደዛም ወደዚህ መግፋት አይቻልም። ሁላችንም እንገንዘበው የሚገባው ጉዳይ አብዛኛው ሰው ግን ያልተረዳው ጉዳይ አለ በአገር ውስጥ አልቃ መግባትና አለመግባት የሚባሉ ጉዳዮች ኢትዮጵያ ውስጥ ከተፈጸመው አንድ ሚሊዮን ሰው ከሞተው አንፃር በጣም ሩቅ ነው አሁን ቀርቷል አንድ ሰው ለዋሏ አገር ስለሆነ በሩን ዘግቶ የፈለገውን ያደርጋል የሚባል በተለይ ደግሞ ሰብአዊ ክብር ዩኒቨርሳል ራይት ነው በተለይ በህይወት መኖር ዩኒቨርሳል ራይት ነው ማን ራይት ነው ማን ራይትን አንዳንድ ጊዜ አይነት ኮምፕሮማይዝ የሚያደርጉ ሀገሮች አሉ በር ዘግቶ የሚጨርሱ ያ ግን አልፎ በተለይ ዳርፉር ላይ ከተደረገው በኋላ አንድ ሰው ወይ አንድ መንግስት ለዋላዊ ሀገር ስለሆነ በር ዘግቶ የፈለገውን ሊያደረግ አይችልም የሚል አለም አቀፍ ግንዛቤ ና አካሄድ ዩኒቨርሳል ራይት ናቸው ተብሎ አክሰብ ከተደረጉ ቆይተዋል ለዚህ ነው ቻይና አሜሪካ ላይ ሪፖርት ታወጣለች አሜሪካ ቻይና ላይ ታወጣለች ሩሲያ ላይ ታወጣለች አውሮፓ ወረት የሚያወጡት ሰው በህይወት የመኖር ፖለቲካ መብት የማግኘት የመደራጀት ጉዳይ ዩኒቨርሳል ራይት ስለሆነ ያገባናል በሚል እንጂ ሉዓላዊ መሆኑ ሀገሮቹን ጠፍቷቸው አይደለም ስለዚህ ኢንዲፔንደንት ምርመራ ይደረግ ተብሎ እነዚህ ሀገሮች በሚጠይቁ ሰዓት መጨመሪያ ኢንዲፔንደንት ምርመራ ማድረግ ለእኛ የሚጠቅመን። ሁለተኛው ጥቅም ግን የአምኤፍን የወርልድ ባንክን የመደራደር አቅም ያበረታል ያጎለብታል ትራንስሽናል ጀስቲስ ተብሎ አንድ ሰው አንድ ሚሊዮን ሰው ወድቆ የተጠየቀ የለም ጭራሽ ጦርነቶች እየባሱ ነው ያሉት እንደምናየው በተለያየ ቦታ ዜጎች በማያውቁትም በማያውቁትም ጉዳይ እያየን ነው እንግዲህ ቢያንስ አማራ ክልል አሁን ያለው ሁላችን የምንረዳው ነው ስለዚህ ይህን ኢንዲፔንደንት ምርመራ የማድረግ ጉዳይ ከአይምኤፍ እና ወርድ ጋር ቀጥታ ግንኙነት አለው ግን በአጠቃላይ ደግሞ ቅጣቱን ስናየው እንደ ህዝብ እኛ ነው የምንቀጣው መታወቅ ያለበት ጉዳይ ለምን ኮንሱመሩ መጨረሻ ላይ ያለው ሀይል ነው ከአጠቃላይ ምርት አንጻር ስንመለከተው ጉዳት ሊገጥመው የሚችለው በአሁን ሰዓት ያለው የኑሮ ውድነት ብዙ ሰው ሊገባውም ላይገባ ቢችልም ከጦርነቱ ጋር ቀጥታ የተገናኘ ነው ጦርነቱን በተመለከተ ብዙ ማዕቀቦች አሉ የኢኮኖሚ ሪፎርም ተብሎ ብዙ ዶላሮች ሊቀቁ አልቻሉ ያምን ያመጣል የምታዩት ነው በየሰፈሩ በእያንዳንዱ ዕቃ ላይ የምታዩት የኑሮ ውድነት ከየትም የመጣ ከዚህ ጦርነት ጋር የተገናኘ አንደኛ ጦርነቱ ከማዕቀብን በላይ አገሪቷን እንዳትሰራ አድርጓል ቢያንስ በየኢትዮጵያ ውስጥ በአራቱ ማቅጣጫ የሚመረቱ ምርቶች በፈለገው ሰዓት ለማዕከላዊ ገበያ የሚቀርቡበት ሁኔታ በየቦታ በተበታተ በተቆራረጠ የሴኩሪቲ ችግር እንኳን አይደርሱ ማምረት የሚችሉ ቦታዎች በጦርነት እንዳያመርቱ ይኸው ከፍተኛ የሆነ ችግር ውስጥ ገብቷል የአማራ ክልል በተለይ አሁን ከቀጠለ ደግሞ ጦርነቱ ሰላም ማይመጣ በድርድር ማይፈታ አሁን በዚህ መልክ ከቀጠለ ደግሞ የዚህ ዓመት አሁን ጦርነት በሚቀጥለው ዓመት ምርት ላይ ነው የምናየው የሚቀጥለው ዓመት ከተዋጋን ደግሞ የሚቀጥለ ሁለት ዓመት ላይ ነው የምናየው የአገሪቷ ገበያ ደግሞ ወደ ምን ሊቀይር እንደሚችል የሚችል ማንም በእርግጠ መናገር አይችልም ስለዚህ የበቴዮርጌሳን ብቻ ሳን በአጠቃላይ ኢትዮጵያ ውስጥ ያለው በተለይ ከጦርነት ጋር ቀጥተኛ ግንኙነት በሌለው መልኩ የተቀጠፉ ነብሶችን አፋጣኝ የፍርድ ስርዓት እየሰጡ ተጠያቂነትን እያሰፉ ግልጽነትን እያሰፉ በአለም ፊትም ቅቡል የሆነ አሰራር መሆኑን አረጋግጦ ወደ ዓለም የዲፕሎማቲክ ሲስተም ውስጥ ገብቶ አለም ልታቀርብ የምትችለው ለኢትዮጵያ ማናቸውንም ሳንቲም ለቃቅሞ አገር ማሳደግ የተሻለና የሰለጠነ መንገድ ነው ስለዚህ የአሸናፊና የተሸናፊነት ፖለቲካ የአዛዥና የታዛዥ ጉዳይ ሳይሆን ይሄን በነፃ ፍርድ ገለልተኛ ማቅረብ ከአይምኤፍ ከነ ወርልድ ባንክ ድርድር ጋር ቀጥታ ያገናኘዋል አሜሪካ ለምሳሌ ሀያ ሁለት በመቶ በወርልድ ባንክ መወሰን አቅም አላት ቬቶ ፓወር ነው ያላት እሺም ቤምባል እሷ ነው አይምኤፍ ላይ ስንመጣ ነ ፈረንሳይ ያሉ ነጀርመን እነሱ ትልቅ ተጽዕኖ አላቸው ከነዚህ ሀገሮች ጋር ለዛውም ሰብአዊነትን ፍትህን አረጋግጡ ብሎ መናገር የማዘዝና የመታዘዝ ጉዳይ አድርገን ባንመለከተው ይሄን ብናደርገው ከዚህ ፍት ስራ ተጠቃሚኛ መሆኑ አረጋግጠን እስሙዝ አርጎ ይሄን ማለፍ የተሻለ ነው የሚሆነው አለዚያ መካረሮች እየመጡ ነገሮች እየጠበቁ በተለይ በተለይ ዝቅተኛ ማህበረሰብ ከአጠቃላይ ኢትዮጵያ ማዕቀብና ቅጣት አንፃር ተጎጅን የሚሆነው እና ዋና ፍትህ ስርዓቱን ማረጋገጥ የዚህን የዝቅተኛ ህብረተሰብ የኢኮኖሚ ጫናንም ማቃለል ነው ይሄ ለኢኮኖሚ ጥቅም የመንበርከክ ጥያቄ ተደርጎ እየተንሸዋረረ የሚያስቀምጡት ብዙ መግለጫዎች አለ ፍትህን ማረጋገጥ ለኢኮኖሚ ጥቅም መንበርከክ አለ ፍትህን ማረጋገጥ ሰብአዊነት ነው ታላቅነት ነው የትልቅ መንግስት መገለጫ ነው የትልቅ ስዕብና መገለጫ ነው ከግለሰብ አንጻርም ለፍትህ ለመዳኘት ለመገዛት መወሰንም የአንድን ግለሰብ ትልቅ ስዕብና ማሳያ ነው ፍትን ከማረጋገጥ ማንም ይከስር የለም ሁላችን አሸናፊ ነው ፍትን አረጋግጥ ብሎ መጠየቅ የኢኮኖሚ ጫና የጣልቃ ገብነት በሚል በተሳሳተ ከዚህ የነበረ ናሬሽን ምንቀጥል ከሆነ አልቲሜትሪ የሚገጥመን ጉዳይ በእርግጠኝነት ምንም አይነት እኮ ፍልስፍና ማያስፈልገው የበለጠ መንገራገጭ ውስጥ ነው የሚያስገባው ስለዚህ ሁላችንም ለነጻፍት ስርዓት መቆም መቻል አለብን በየቦታው ለወደቁ ነብሶች ከእኛ በላይ ደግሞ ትልቁን የአንበሳውን ድርሻ መውሰድ ያለበት መንግስት ነው መንግስት ማንም በሚያስተዳድረው ግዛት ውስጥ ከፍርድ ውጪ ማንም ሰው ህይወቱን እንዳያጣ የመጠበቅ ግዴታ አለበት ይሄ ስራው ነው ዋና ስራው ነው ፍትህ ማረጋገጥ ደህንነትን ማረጋገጥ ማለት ስለዚህ በዚህ መልኩ አይተን ነገሮቹን ብንረዳ ብንገነዘብ ጥሩ ነው ብለን እናምናለን ወደ መጨረሻው ፕሮግራማችን እንልፋው ሌላው እዚህ ጋር ምና መጨረሻው ስለ ሙሳፋቂ የሚባል ሰውዬ የኢትዮጵያ መንግስት ከብሔራዊ ጥቅም አንጻር ቢረዳው ጥሩ ነው ሌላም ፖለቲከኞች ሙሳፋቂ በኢትዮጵያ ፖለቲካ ውስጥ በኢትዮጵያ በገጠማ ችግር ውስጥ እንደፈንታለ ሚዲያ ብዙ የኢምፓርሻሊቲ የወገንተኝነት ጉዳዮች ሲያካሄድ እናያለን ግን ያ የሚጠቅመው አካል ሊኖር ይችላል የሚጎዳው አካል ሊኖር ይችላል እንደ አንድ ተራ ዜጋና ጋዜጠኛ ግን ሙሳፋቂ ኢትዮጵያን እያፈራረሰ ያለ ሰው ነው ብለን ነውኛ ምናምን የመጀመሪያው ቅድም ያሳየዋቸው የ208 ራሱ የኤርትራ መንግስት ይህን መግለጫ ሲያወጣ የነ ሙሳፋቂ ስራ መሆን ያለበት የአልጀር ስምምነትና የፕሪቶሪያ ስምነትን ልታጋባ አትችልም። አንድ የኤርትራ መንግስትን የአፍሪካ ህብረት በግልጽ በወራሪነት ኢትዮጵያ ውስጥ ገብቶ መጨፍጨፉን መግደሉን ለዓለም አቀፍ ህብረተሰብ መክሰስ ያለበት ሙሳፋቂ ነበር የዓለም ማህበረሰብ የኤርትራ መንግስት በኢትዮጵያ ዜጎች ላይ በተለይ በትግራይ ክልል ያደረገውን ዘግናኝ ድርጊቶች ከተባበሩት መንግስታት ጋር በመቆም ለፍርድ ኢሳያስ እንዲፈለግ ማድረግ የሙሳ ፋቂ ነበር ይሄን በይፋ ባህላል ያላደረገ ሁለተኛ ኢትዮጵያ ውስጥ በገለልተኛ አካል እንዲጣራ የጂኖሳይድ ዋር ክራይም ክራይም ኤገንስት ወሲብ እንደ ጦር መሳሪያ ምግብ እንደ ጦር መሳሪያ የተባሉ በተለያዩ ሰብአይ መብቶች ሪፖርቶች በተለያዩ መንግስታት ቢያንስ በና አንቶኒ በብሊንከን ኢትኒክ ክሌንዚ ብሎ ኮንግረስ ብሪፊንግ ያቀረበውን ይህን ሁሉ የአፍሪካ ህብረት ያውቃል ይህን አላጣራም ብሎ ወይ በአፍሪካ ህብረት የተሰየመን አጣሪ እንዲወጥ ያደረገው ሙሳፋቂ ነው ሁለት ሶስተኛ ሙሳፋቂ የአፍሪካ ህብረት የሞኒተሪንግ የምንላቸው ምን አይነት ሪፖርት በተጨባጭነት ያለው የአቅርብ አያቅርብ በሚል ደረጃ በግልጽ በይፋ የነገረን ነገር የለም እንደውም አንድ አርቲክል አንድ አፍሪካን አርግመንትስ በሚለው ላይ ኖት ኤክስፔክትድ በት ኤክስፔክትድ ስፒች ኦፍ አፍሪካን ዩኒን ኮሚሽን ቸርፐርሰን የሚል አሰፋ በተባለ ዶክተር ዶክተር ይመስለኛል ባለሙያ የተጻፈ ጽሁፍ አለ ሙሳፋቂ እንዴት በኢትዮጵያ ፖለቲካ ውስጥ ያላቸው ያላቸው ማለት አሁን ብዙ ጊዜ ንግግር ሲነገር አንድ ሰው ሲናገር ዝም ብለን በቀናነት ነው እያል የምንሰማቸው ነገሮች አሉ ግን ሰውየው የሚናገረውና መሬት ላይ ካለው ተጨባጭ ሁኔታ አንጻር በእርግጥ ሙሳፋቂ ሲናገር የነበረው በኢትዮጵያና በትግራይ መካከል ቢያንስ ስለ ትራንዚሽናል ጀስቲሶች ሲያወራ እስካሁን ስለነበረው ሁኔታዎች ሲናገር በትክክል ያለቁ ተሰናድተው ጉዳያቸው ያለቀ የመጨረሻ ነጥቦች እያደረገ ነው በተደጋጋሚ ንግግሮች ላይ የሚያወራው ሙሳፋቂ የሙሳፋቂ ንግግር ተንተርሶ እንትን በጣም የሚገርም ነው ነሳ ሙሳፋቂ አይናገርም የፕሪቶሪያ ስምነት ላይ የተቀመጡትን ነገሮች በትክክል ማለቅ አለባቸው ስትሪክትሊ መሄድ አለባቸው የሚል አይናገርም አንድ ነገር አለ በፕሪቶሪያ የጥይት ድምፅ ቆሟል ሰዎች ግን እየሞቱ በምን በረሃብ ይሄን ጉዳይ እንደ ሙሳፋቂ በግልጽ የፕሪቶሪያን ስምነት ወደ ቦታ መልሶ ተጨባጭ ስራዊ ተሰርተው ወደ መልሶ ግንባታ የሰላም ስምነቱን ዘላቂ ማድረግ የጦርነቱ መነሻም ባይሆኑ እየተነሱ ያሉ የቦርደር ጥያቄዎች በህገ መንግስታዊ ስርዓቱ ይከናወን ተብሎ የተቀመጠው ነሙሳ ያነሱ ኢትዮጵያ ውስጥ የሚነሳው በተለያየ መልኩ የምታዩት ነው ለምሳሌ እዚህ ላይ ልጁ የሚያነሱ አንዱ ንግግር ላይ ሙሳፋቂ ቱዴት ይላል እንግዲህ ታንክስ ቱ ኮሌክቲቭ አክሽን ፕሮሰስ ን ኮማንደብል ን ሆስቲሊቲ አግሪመንት ይላል ሪሊ ነወይ በሰሴሽን ሆስቲሊቲ አግሪመንት አንዱ ነው ከፕሪቶሪያ ስምነት አንዷ ነች ሌላውን ማዕቀፍ አይዲፒዎችን በተመለከት እንዴት እንደሆነ ለምሳሌ በቀላል ቋንቋ ሬፕ ሰርቫይቨሮችን ሪፓትሬሽን ኦፍ ይዲፒስ ን ሪፉጂ ዲሞብላይዜሽን ን ሪኢንቴግሬሽን ኦፍ ትግራይ ዲፌንስ ፎርስ ኮምባተንት ሪስቶሬሽን ኦፍ ኮንስቲናል ኦርደር ን ሪስታብሊሽንግ ዘ ኢንቴግሪቲ ኦፍ ኢትዮጵያ ንድ ትግራይ አር አመንግ ዘኪ ፒላርስ ናቸው ይሄን ሪሊ እንደ ሁላችንም ኢንዲፔንደንት በሆነ በተጨባጭ ኢትዮጵያ ውስጥ ተፈትዋል ወይ እነዚህን አሁን አንሪዞልቭድ ናቸው ሙሳ እነዚህን በተመለከተ ባላቸው ደረጃ ሪፖርት አያደርግም ይህ አሁን ለብዙዎቻችን ስናይ ለብዙዎቻችን ስናይ ምንድነ ይመስለን አሁን እሱ ስቲዲንድ ኮማንደብል ነው ሚለው እና ፕሪቶሪያ አግሪመንቱን ምንድን ነው የአፍሪካ ሶሉሽን ቢካም ወይም ተፈጽሟል የአፍሪካ በአፍሪካ ሶሉሽን ሰጥታለች የሚል በጣም ቃሉ ከበድ ቢልም ሚስሊዲንግ ናቸው ለዚህ ነው ግን መገንዘብ ያልቻል ነው ያልተረዳ ነው ጉዳይ እንደ ኢትዮጵያ ምንድን ነው ይሄን የሰላም ስምነት የማንንም ኢንተርፕሪቴሽን መጠበቅ የለብንም እኛንን ሁላችን አሸናፊ በሆነ መንገድ ህገ መንግስቱን ተከትለን መፈጸም ያለብን እኛንን እኛን ተጠቃሚዎቹ የሙሳፋቂ ጊዛዊ ኢምፓርሻሊቲውም ድጋፍ አለኝ ብሎ የሚያስብ ወገን ካለ የሙሳፋቂ እርዳታ ጊዜዊና አገርም ያጠፋል ለተፈረመ ስምነት ማንም ተፈራሚ ወገን ኢትዮጵያን ህዝብ አክብሮ ኢትዮጵያን በሚያስቀጥል ሁኔታ መፈጸም ከዚህ በላይ ትርፍ የለም ከዚህ በላይ አሸናፊነት የለም ከነ ሙሳፋኪ ወይም ከአሜሪካም ከተባበሩት መንግስታት ህብረትም የተለየ ምስጋናም ውዳሴም ከመጠበቅ እራሳችን በፈጽም የበለጠ ተጠቃሚነ ግን ራሳችን ሳንፈጽም ባልፈጸምነው ጉዳይ ላይ እየታወቀ እንደተፈጸመ ከሁሉ በላይ እንዳልተፈጸመኝ አያወቅን እንደተፈጸመ ሪፖርት የሚያደርግ ማንኛውም የኢንተርናሽናል ኦርጋናይዜሽን መሪ የአፍሪካ ምን የተባበሩት መንግስታት ኢትዮጵያን እያፈረሰ እንዳለ መዋቅ አለብን ጊዜያዊ ጥቅም በእንደዚ ኢንተርናሽናል ኦርጋንስ በሚደረጉ ናሬሽን ድጋፎች አገር አልቲሜትሪ ይጎዳል ወደ ጦርነት ውስጥ ያመጣል ሲሆናል እንጂ የሚጠቅመው ነገር የለም ስለዚህ እነ ሙሳፋቂን የመሳሰሉ ካለው ነባራዊ ሁኔታ ነገሮችን ለማስረዳት የሚሞክሩ ወይም ኢትዮጵያ ውስጥ ያለውን አንዱን ወገን መርጠው የሚደግፉ እያጠፉን እንጂ እያጠነከሩን አይደለም የተወሰነ ዲፕሎማሲ ድጋፍ ማግኘት ዘለቄታዊ ሰላም ሊያመጣ አይችልም ለዚህ ነው ከዚህ በተጨማሪ ሌላ መሰረታዊ ነገር ተብሎ የሚነሳው ምንድን ነው አንድ መሰረታዊ ነጥብ አለ ይህ ነጥብ በእኛ በኩል እንደምናየው ምንድን ነው ዳይዲክ ዳይዲክ ኮንፍሊክት ተርሚኔሽን የሚሉት ዳያዲክ ወይም ዳያዲክ ኮንፍሊክት ተርሚኔሽን በሁለት አካሎች የሚደረግ ስምነት ለምሳሌ በፌዴራል መንግስትና በትግራይ የሚደረግ ስምነት የተደረገ ስምነት የፕሪቶሪያው ስምነትን በተመለከተ ወይም በሚቀጥለው ከአማራ ኃይሎች ጋር የሚደረግ ቀጥሎ ኦላ ከኦሮሞ ኃይሎች ጋር የሚደረግ የሁለት ስምነት ዳያዲክ የሆነን ኮንፍሊክት ተርሚኔሽኖችን በተመለከተ በጣም በጣም ብዙ ሰዎች አሳብ እየሰጡበት ያለው ጉዳይ ነው ምክንያቱም በሁለት በመንግስትና በተፋላሚ የሚደረጉ ስምነቶች በአጠቃላይ ትክክል ነው ተብሎ ሊወሰዱ የሚችሉት በአጠቃላይ የሰላም ሂደት ላይ አሁንታዊም ተጽዕኖ ይኖራቸዋል ተብሎ የሚታዩት ወይ ከግምት የሚወሰዱት የጸጥታ የፖለቲካና የማህበራዊ ማሻሻያን ያካተተ ሰፊ የሰላም ተነሳሽነት አካል ከሆኑ ብቻ ነው ብሎ የሚናገሩ ባለሙያዎች አሁን አሉ ይሄ ዳያዲ ኮንፍሊክት የምንለው በሁለት ለምሳሌ በትግራይ እና በፌዴራል መንግስት የሚደረግ ስምነት በአማራ ክልል ያለውን ተጨባጭ ሁኔታ ያገናዘበ አንድ ወይም ደግሞ በፌዴራል መንግስትና በአማራ ኃይሎች የሚደረግ ስምነት በትግራይ ውስጥ ያለውን ተጨባጭ ሁኔታ ያገናዘበ ወይም በፌዴራል መንግስትና በኦሮሚያ ክልል ባሉ ኃይሎች የሚደረግ ስምነት በአማራ ክልል ያለውን ተጨባጭ ሁኔታ እንዲሁም በሌላ መልኩ በሌላ ሀገር ክልሎች ያለውን ተጨባጭ ሁኔታ በማከለ መልኩ የማይፈታ ከሆነ በሁለትዮሽ ድርድር ብቻ እየተያዘ የሁለትዮሽ ድርድሮችን ላይ በሚደረጉ ወይም እነሱን የሚፈቱት ከሌላ ጋር አድቫንቴጅ እና በማጣት ሆኖ የሚደረጉ አካሄዶች ከሆኑ አጠቃላይ ኮምፕሬንሲቭ የሆነ ሁሉን አቀፍ የሆነ ሰላም ኢትዮጵያ ውስጥ ማስፈን አይቻልም እየተባለ ነው ይሄ በጣም ኢምፖርታንት ነጥብ ነው በነገራችን ላይ ምን ማለት ነው ኢምፖርታንት ነጥብ ነው ማለት በፌደራል መንግስትና በትግራይ ክልል የሚደረግ ሰላም የአማራን ክልል ሰላም ማረጋገጥ አለበት በአማራ ክልልና በፌዴራል መንግስት የሚደረግ ስምነት የትግራይን ሰላም ማረጋገጥ አለበት በአማራ ክልልና በኦሮሚያ ክልል ውስጥ ባሉ እና በፌዴራል መንግስት የሚደረግ ድርድር የአማራንም የትግራይንም የሌላውንም ህዝብ ሰላም ማረጋገጥ አለበት ስለዚህ በሁለት አካሎች የሚደረግ ስምነት በራሱ ብቻን ምንም አይደለም ከሆነም የፖለቲካ የጸጥታ የኢኮኖሚ አጠቃላይ እነዚህን ጉዳዮች በዛ ስምነት ማዕቀፍ ውስጥ ይዞ ካልፈታ እሱም ራሱ ውጤታም አይደለም ስለዚህ የዳውዲክ የሚባለውን ስምነት ላይ በተመለከተ ጥንቃቄ ካልተወሰደ በስተቀረ አንዱም ማቀዝቀዣ አንዱም ማብረጃ ወይም ከአንዱ የሚደረግ ስምነት ለፌዴራል መንግስት የተሻለ አድቫንቴጅ የሚያመጣ ወይም የሚያሳጣ እየተደረገ የሚካሄድ ከሆነ እጅግ አደገኛ ነው ስለዚህ ሁለት ቁልፍ ነገር እናስቀምጥ ይህ አይነት ስምነት አንዱ ትክክል የሚሆነው የፖለቲካ የኢኮኖሚና ደህንነት ስምነት በሁለቱ ተስማሚዎች መካከል ማረጋገጥ ሲችል ነው ፉሊ ሊቋረጥ ወይም ስምነት ላይ ተደርጓል ሊባል የሚችለው ማለት ነው ወይም በሰለጠነ መልኩ ተፈጽሟል አለዚያ በጦርነት ብዙ ጊዜ የሚመጣው ምንድን ነው አሸናፊ በጦርነት ያሸነፈው አካል የተሸነፈውን ፍላጎቱን መጫን ነው ይመጣው እሱ እንግዲህ ሙሉ ለሙሉ በመቶ መቶ በጦርነት ባለቀ ጉዳይ ነው በስምነት በሚያርቁ ጉዳዮች ግን የፖለቲካ የኢኮኖሚና የደህንነት በውይይቶቹ መረጋገጥ ሙሉ ሰላም ያመጣል ከሁሉ በላይ ግን ከአጠቃላይ የሁለቱን ስምነት ከአጠቃላይ ኢትዮጵያ ሰላም ስናየው ግን የትግራይ ኃይሎችና የፌዴራል መንግስት ስምነት የአማራንም የኦሮሚያን የሌላውን ስምነት በማከለ መልኩ የሚፈታ ነው አንድ ግን የትግራይና የፌዴራል መንግስትን ስምነት ከሌላ መልኩ በኩል አድቫንቴጅ ለማግኘት የሚደረግ ስምነት ከሆነ ወይም በአማራ ክልል ኃይሎችና በፌዴራል መንግስት የሚደረግ ስምነት የሌላውን አድቫንቴጅ የማሳጣት ጉዳይ ከሆነ ያ ለጊዜው የማስተንፈሻ ስምነት ነው የሚሆነው በሁለት ወገኖች መካከል የሚደረግ ስምነት ወይም በጣም ተጠቃሚ የሆነው የፌዴራል መንግስት ሌላ ጉዳዮችን እስከሚፈታ ይሄን በማይፈታ የስምነት ሰነድ ላይ ኦፕን አድርጎት ኦፕን አድርጎት ግን እዛ ውስጥ ያሉ ኃይሎች የሴኩሪቲ ዳይላማ ውስጥ እንዲቀመጡ ተደርጎ መች እንዲፈታ እርግጠኛም ሳይሆኑ በጥርጣሬ እንዲቀመጡና ሌሎችን ፈትቼ በኃይልም ቤትኛውን መንገድ ካረኩ በኋላ ይህን የሚል ስሌት ከተመጣ ደግሞ የበለጠ ጥፋት ይሆናል ማለት ስለዚህ አሁንም እንደግመዋለን ይሄ ስምነቶች ሁለት መሰረታዊ ነገሮች ይሟሉለት የፖለቲካ የደህንነትና የኢኮኖሚ ማዕቀፍን የያዘ ስምነት መደረግ አለበት ሙሉ ለሙሉ ስለዚህ የዚህን የዳውዲክ ስምነት በሁለቱ ማዕቀፍ የደህንነት የፖለቲካውን ማረጋገጥ ያስፈልጋል ኢኮኖሚውን በዚህ ጋር ደግሞ የሁለቱ ስምነት የሌሎችን አድቫንቴጅ ማሳጫ ወይም ሌሎችን መጀመሪያ ይሄን እንደ ስምነት አስቀምጦ የሌሎችን ጉዳይ የመጨረስ አጀንዳ ተደርጎ መወሰድ የለበትም የዛሬ ዝግጅታችን በዚህ ይጠናቀቃል ፈንታሎች ነበር አብራችሁን ስለቆያችሁ እናከብራቸዋለን እናመሰግናቸዋለን መልካም ቀን መልካም ውሎ ለሁላችን ይሁንልን ከቻላችሁ እዚህ ላይ ባስቀመጥ ነው አካውንት 1207477147 ብታግዙን የበለጠ እናከብራቸዋለን መልካም ቀን መልካም ውሎ ጫው